አይ በጣም የሚገርም ነው ማለት የሐረግና ሽቦ ተጠላልፎ የተሰራ ድልድይ ነው። ሰዎች እንግዲህ በዚህ ላይ ለመሻገር በዚህ ውስጥ ይመጡና እዚህ ጫካ ውስጥ አድርገው ነው ወደዚህ ቦታ የሚመጡት። ለመሻገር ያው የፈራ ወረፋ ይዟል። እኔ ደፍራለሁ ስላልኩኝ ቀድሜ ልሄድ ነው። በቃ ደለል ያለበት አለ የተከመረ ልክ እነዚህን መሰብሰብ ነው። እኔም እሻገራለሁ እየመጣሁ ነው። እንግዲህ እናቶች ከጀርባቸው እንግዲህ ያው ድልድዩ ከዚህ ጋር ጀምሮ መሰላል ተደርጎ በከፍታ የተሰራው ለምንድን ነው? ክረምት ላይ ከዚህ የበለጠ ከፍታ ላይ ይሄዳል ማለት ነው። ወንዙ ስለሚሄድ እዚህ ጋር የቆመ ግንድና ይሄን ያልፋል። ስለሚያልፍ ነው ከፍታው የተሰራው። ይሄን የማያገኝበት እድል አለ ማለት ነው።